ማህበራዊ ጉዳዮቻችንን የማናወራቸውን ነገሮች አንዳንድ አፍነን የምንይዘውን እንዳው ፀሀዩ ሙቃውት ናውራበት ብዬ ነው ራሳችንን አልመስልም አንዳንድ ግልጽ ቀስ አወቅሳሉ ግልጽ ቀሳ ወቅስ ማና አንተ ከማንተ እንትናን ለመናገር እንደው አቅሙ አለህ ምና ሚል ሰው አለ የሳተን ሰው ስቷለ ማለት ዶክተሬት የሚያስፈልግ አይመስልኝ ከሳት ክስታል እና ከማየው ፐርስፔክቲቭ አንጻር ሀሳቦችን ስነግራቸው ዛሬ እንደ በዚህ አመት ፎከስ አድርገን በጣም አተኩረን ያወራናቸውን ነገሮች አንዳንዶቹን ግዝፈት እንድንሰጣቸው ከሰሞኑን በዓል ከሆኑ ከባህሉ ጋር ተያይዞም አንዳንድ ነገር እያነሳው ነበር እና ብዙዎቻችን ኢትዮጵያ ራሳችንን አለመምሰልን እንደ ትልቅ ነገር ቆጥረነዋል ቋንቋ ጠፍቶብኛል ማለትን ውጭ ሀገር የሚኖር ዘመድ አለኝ ማለትን ሀገርን አለማወቅን በጣም ብዙ ሰዎች ምኞታቸው እኔ ቻይናዎች ምናልባት ይህ እንዳታ ሊሆን ይችላል ቻይና ከቱሪዝም በጣም ብዙ ገንዘብ ታገኛለች ቻይና የምታገኘው ገንዘብ ብዙ ቱሪዝም ሎካል ቱሪዝም ነው ሎካል ቱሪዝም ማለት ቻይናውያን ዜጎች ቤጂንግ የሚኖሩት ወደ ሌላ ክፍል ሀገር የሚኖሩት ወደዚህ የቻይናን ግንብ ያላዩት ወደ ቻይና ግንብ ምናምን የቱሪስት መስህብ ማት ተፈጥሯዊ ና አርቲፊሻል ሜድ ሰው ሰራሽ የሆኑ የቱሪስት መስህብ አላቸው መስተዋት ድልድይ ያለው ተራራና ተራራ የሚያገናኝ ከስር የሚሄድበት ሰው ገመድ ላይ ተንጠልጠ ብዙ ነገሮች አላቸው መንግስት መሰረተ ልማቶችን አሟልቷል ሰዎቹ ግን መጀመሪያ ቻይናን ጥንቅቅ ያደ ጎብኝተው ነው ሌላ ሀገር ሄደው የሚጎበኙት ቋንቋቸውን ይናገራሉ ቻይናውያን እንግሊዝኛ ለመናገርእንግሊዝኛ ለመናገር አይጋጋጡም እንደኛ በቻይንኛ ነው የሚማሩት አንዳንዶቻቸሁ ብዙዎቻቸው የሚሰጡት ምክንያት እንግሊዝኛ ኮ መማሪያ ቋንቋ ነው ግዴታ ነው እንደዚህ ነው እንደዚህ ስላላቸው ቻይና በቻይንኛ ይማራሉ ቋንቋ ሶ ለቋንቋቸው የመጀመሪያውን ቦታ የሚሰጡት ለራሱ ለማንደሪን ለሚናገሩት ቋንቋ ነው እንግሊዝኛ ሁለተኛ ቋንቋቸው ነው ብዙ ቻይናውያን እዚህ ሀገር እንግሊዝኛ ባለመቻላቸው የተቸገሩት ነገር የለም አንተ ቻይንኛ ትችላለ እነሱ እንግሊዝኛ ለብል ከሚመጡ ይልቅ አንተ ተጠቃሚ ስለሆን ቻለኛ ትችላለ ሰዎቹ ሙያተኛ ና ባለሙያ ስለሆኑ እውቀትና ሙያ ይኖር እንጂ አንተ ትከበራለ በነገራቸው ላይ ሰው ወደ አንተ ይመጣል ሶ እነዚህ ሰዎች ቋንቋቸውን አበክረው አጥብቀው ይዘዋል ሀገራቸውን ይወዳሉ የሀገራቸውን ቱሪዝም ያሳድጋሉ ሎካል ጉብኝቱ ነው የሚበልጠው ከዛ ውጭ ሁሉም ነገራቸው በራሳቸው ቋንቋ ነው የራሳቸውን ባህል ያከብራሉ የሚበሉበት ቾፕስቲክ አሁንም ያው ነው ሁሉም ነገራቸው ቻይና መግለጽ እንግዲህ እናንተ ታቁታላቸው እንደዚህ አድርገው ቻይና የደረሰችበትን ደረጃ ተመልከቱ ቻይና የዓለም ትልቁ ጃይንት ኢኮኖሚ ነው አሁን ቻይና በጣም የተከበረች ሀገር ነች ቻይና በጦር አቅሟ ወይምጨረሻ በጡንቿ አለምን የምታስደነግጥ የምታስፈራ ሀገር ነች እና አሜሪካና ምዕራባውያን ስላላመኑ ነው እንጂ በጣም የሚፈሯት ቻይና ነው ቅዠታቸው ነች ቻይና ራሱን የሚያከብር ህዝብ ራሱን የሚያቀዝ ቤት እንደሚደርስ በቻይና ማየት ይቻላል ኢትዮጵያን የያዝነው አቅጣጫ በጣም የሳተ ነው ይህንም በግልጽ መናገር በድፍረት መናገር ይፈልጋሉ ስተናል መተማመን መቻል አለብ አቅጣጫችን እንደዚህ አለም አንተ እዚህ አዲስ አበባ ከተማ ተቀምጠ ይ ኒውዮርክ ሲቲ የሚል ቲሸርት አርገ አማርኛ ጠፍቶብኛል ያ ዩ ም ሴንግ ምናም እያል ፕሮሰስ ጀምር ያለው ሶስት ዓመት የሞልታል አሁን በአምስት ዓመት ይሳካል ተብያለ አምስት ዓመት ሙሉ የሀገር የህዝብ የቤተሰብ ጥሮተኛ ተቀምጠ አምስት ዓመት ሙሉ አልጋ እያሞግት ገና ለገና ከአምስት ዓመት በኋላ ውጭ ሀገር ሄዳለሁ በሚል ቀቢጸ ተስፋ እዚህ በድንን አስፓልት ላይ እያንቀሳቀስኩ ወይ አትሰራ ወይ አትማር ወይ ለሰው አትሆን ይሄንን ሰው ይዘን እንዴት ተደርጎ ነው ተስፋ ያለው እዚ ሀገር ውስጥ ስተናል አቅጣጫችን ትክክል አይደለም የለውጥ አቅጣጫ ራስን ከማክበር ይጀመራል ራስን አክብር የድሮ ኢትዮጵያውያን ጀግኖች ናቸው ብዙ ኢትዮጵያ አሁን ያላችሁ ጀነሬሽኖች የድሮ የድሮ ትላላችሁ ምናምትሉት በጣም ልታፍሩ ይገባል በሞራል ልዕልና የድሮ ኢትዮጵያንን የሚያክል የለም በእውቀት የድሮ ኢትዮጵያንን የሚያክል የለም በሀገር ወዳድነት የድሮ ኢትዮጵያን የሚያክል የለም በማንነት የድሮ ኢትዮጵያን የሚያክልልም ምክንያቱም ራሳቸውን አግዝፎ ያዩ ስለነበረ በወቅቱ ትልቅ የነበረ የኮሎኒያል ኃይል ራሱ አላቆማቸውም የአድዋ ጦርነትን ስታሰቡት በ18 ምናምን ዓመ ብረት ኢትዮጵያን ድል ያደርጉት ያኑ ተአምር የሰሩት ራሳቸውን አጥብቀው ስለሚያውቁና ስለሚወዱ የሀገር ፍቅርም ስላላቸው ነው ኮንፊደንስ አላቸው ኢትዮጵያ አይበለውና አሁን ግን እንደ አድዋ አይነት ኮሎኒያል ፎርስ አደለም ቀርቶ እንዳው የሆነ ነገር ተደራጅቶ ቢመጣም ስንቶቻችሁ ናቸው ራሳችሁን የምታውቁት ማንም ሰው ሀገራዊ ስሜቱ እየሳሳ መጥቷል ይሄንን ለማድረግ ደግሞ ይሄን ለማሳሳት ይሄን ለማጥፋት ከፍተኛ ርብርብ ያደርጉ ያሉ ተቋማት አንደኛው መንግስት ራሱ ነው ይሄንን ነገር የሚያደርጉ ድርጅቶችን ተቋማትን እንደዚህ የሚያደርጉትን የቴሌቪዥንና የሬዲዮ ፕሮግራሞችን በባህል በኪነ ጥበብ በተለያየ ነገር ኢትዮጵያዊ ማንነትን የሚያሳሳ ኮንተንት ያላቸውን ትልልቅ ተቋማት የመንግስት ተቋማት ስፖንሰር እያረጋችሁ እያንበሸበሻችሁ ብጭቅጭቅጭቅ ያለ ስሩ ይለብሶ መጡ ከዚህ እስከዚህ የተተለተለ ገና በትልቅ ቴሌቪዥን በአገራዊ ቴሌቪዥን እንደው ይሄ ወገቡ ዚህ ድረስ ወርዶ ወሰብ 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 ተሞልቃቸ ብ ከልጆቼ ጋር የት እንደምገባ ግራ ትንሹም በጋቢ አይኑን ትልቁም በፎጣ ርጌ የሱ ዋሳ ወሳ የዚህ ፕሮግራም የክብር ስፖንሰር እከሌ ከሌ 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 ኢንተርፕራይዝ እና ባለስልጣን አለም አፈር እንዳው ተባብራችሁ ነው እና ልጆቹ ምን ያርጉ ቤት ለቤት እየመጣችሁ እየወጋችኋቸው ታዲያ ምን ያርጉ በዚህ በኩል ገንዘብ ታፈሱለታላችሁ ትናንትና ተቀዶ የነበረው እንደገና የበለጠ የተቀደ ደግሞ ሄዶ ዱባይ ገዝቶ ይመጣል እንደገና ያስቀድዳል ደግሞ የበለጠ እንደገና ያስቀድዳል በቃ መጥቶ እዚህ አደባባይ ላይ ተረተራል ምንም ኮንተንት የለው ይዘት የለው ቋንቋው አያምር እያንዳንዱ የምታደረገው እንቅስቃሴ ለጥፋት ኮንትሪቢሽን አለው አስተዋጽኦ አለው እኔ እዚህ ጋር እንደዚህ ብዬ መቆሜ አስተዋጽኦ አለሁ እኔ ሱሬ እንደዚህ ዝቃ ድርጊያው እንደዚህ ብዬ ማውራቹ ቢሆን ኖሩም አስተዋጽ አለሁ ውስጥ ሶስት ልጅ እንደዚህ ይላል የዛሬ ሳምንት ንገሪኝ ቴሌቪዥን ሶስት ወጣት ልጅ እንዲ ብሎ ቴሌቪዥን ሊያወራ ዩቱብ ሊያወራ ሲሞክር ታገኟለሽ ጫና ይፈጥራል ይህንን ጫና የሚፈጥረውን በኔጌቲቭ መንኩ ጫና የሚፈጥረውን የሚያደነዝዘውን በሙሉ ማን ነው ስፖንሰር የሚያደርገው ትልልቅ ተቋማት በዋናነት መንግስታዊ የልማት ኢንተርፕራይዝ የሚባሉ ወይ አትራፊ የመንግስት ድርጅቶች የሚባሉ ድርጅቶች ምናውቃቸው ናውቃቸው እከሌ መባባሉ ትርጉም ስለሌለው ነው አሁን እከሌ ከሌ ብዬ ኔ እናንተም ሳትቀየሙ ፖዚቲቪ የምትረዱበት ዘመን ላይ አድርሰንና ፈጣሪ እላለሁ ያኔ አሁን ግን እንኳን ከሌ ከሌ ብዬ አይደለም ቀርቶ እንትና ሊልፈልጎ ነው ተብሎ ራሱ ሰንት አይነት ትርምስ የሚነሳበት ስለሆነ አልልም ከሌ ከሌ አልልም ታቁታላችሁ እነማ እንደሆ ናቸው ይሄ መታሰብ አለበት ትውልድ በመጠበቅ ላይ ኢትዮጵያዊ ማነትን በመጠበቅ ላይ ዘንብ እንደ ቁራንጩ አለን ከአመት እስከ አመት የዛሬ የ2015 ድካሜ ነው ምነግራችሁ ኔ የጮኸለውን ታሪክ አብረን ያየ ብዙ ተባለ ያውነው አንዳንዱ ነገር ስታዩ አሁንም ቢሆን ትልቁ በዓል እዚህ ከተማ ውስጥ ቫላንታይን ነው ምንም የማይመለከተው ሰው መጥቶ የወሎ ፈረስ መስለ ቀይ ሸሚዝ በቀይ ክራባት አርገ ተሽቆጥቁጠ ቫላንታይን ዴ ትልቅ ሰው እየእርስ አሁን እንደው ለምንም እማይመቹ በቃ ለምንም ለሃኒ አይመቹ ለቤቢ አይመቹ ለቁልብጫ አይመቹ ለጋሼ ራሱ አርጅተዋል ለአባባ የተስተካከሉ ሰው ቀይ በቀይ አርገው እንደዚህ ሸጉጠ አበባ ይዘው እሳቸውን ዋው በጣም እዚህ ሀገር ውስጥ የመጨረሻ ቼንጅ አለ ፕሮግረስ አለ እንደ ድሮች ኢትዮጵያ ተቀይራለች የሚሉ ደግሞ ከውጭ መጣ የሚሉ ሰዎች ሂዱ እናንተ ተመልሳችሁ ጉድሳ ያመጣባችሁ ምንድን ነው የተቀየረችው ቤት ነው የተቀየረችው ስጠፋ ስት ደስ ይላችኋላል ስትመለስ ደስ አይላችሁም ትናንትና የቡሄ ጭፈራ ተብሎ አሁለታ ወጣቶች ናቸው ልጆች ናቸው ታዳጊዎች ናቸው እና 1617 ዓመታቸው እኛ ሬዲዮ ስቱዲዮንን መጡ ከሆነ ቦታ ከዘለ ወርቅ አካባቢ ነው የመጣ ነው አሉ ባህሉን ልብስ ለብሰዋል ከበሮ ተይዟል ይሄው ብርሃን መንፈሳዊ መዝሙር አቀረቡ ምናሉ ወጣቶች ናቸው ቆንጆ ደስ ደስ የሚሉ ገንዘብ ሰጠን ምናል አመሰገን ወጡ አንዳንዱ ጩ ከዛ ጭፈራውን ግን ደመቃላል የፋራ ለባበስ ለብሶ መርቶ አሁን የተጠበቀው ምንድለው ጂንሳቸውን አድርገ ይ ማሰምረ ባረ ክርስቲያኖ ሮናልዶ ተጋጭቼ ነበር ከዛ ፎቅ ላይ የሚደርስብ እንኳን በሰላም በነዛ መልኩ መጣ መሳትን ስደግፉ እንዳው የሳተ ሱረት ያጨሰሰው ስትወዱ እንደው ከተማ ሰው ሲያብድ እርግጥ እይታው እኮ ደስ ሊል ለውር ነው ግን አይደረግም አሁን እንደ ማህበረሰብ እየሳትን ነው በቃ ምንም እንትን ሰው ሌብነትን መደገፍ ከደረሰ እንደ ማህበረሰብ አልሳተም ትላላችሁ ሌባ ያርግለት የሚል ሰው ስትሰሙ ምን ትላላችሁ ከባንክ ቤት ይላል ደሞ ፖሊስ ፕሮግራም ሁሌ የኛ ገር ፖሊስ ካለ ቀባ ነው ትረካ ትረካቸሁ ያምራል ባይዘ ከምርበራችሁ ትረካ በጣም ወዱ ትረካቸሁ ተጠርጣሪው 30 ሚሊዮን ብር ይዘው በባንክ ቤት ይሄም ይሆናል ብሎ ሳይጠረጥር በምሽት መጠጥ እየጠጣ እያለ በቆጠጠር ስርባለ ሲል ሰው ቱ አፈር ይብላ 30 ሺ ዞ እዚህ ይጠቃል አይነዳውም እንዴ ወደንትን ይላል እንዴ ረ እንኳን ተያዘ ነው የሚባለው ረዶር ነው ኢትዮጵያ የት ሄዱ ዋና ማናቸው ያላችሁ ታሁን እዚህ ከተማ ውስጥ እኔ ግራ እንታወቅ እንደ አዲስ ወይ እኔ በቃ አሳሳታችን ልዩ ነው በቃ ስንቱን ዚህ ዓመት ወሬ ልጠቅልሉ አልኩ እ ስንቱን ጠቅል እችላል አልጠቀልለውም እ ያስመልሰኛ ሌላ ሳምንት ያስመጣኛል ይ አይጠቀለንም እና ይሄ በቃ ፈር መልቀቅ ተደጋፊ የሆነ በቃ ቲክቶክ ላይ ማህበራዊ ሚዲያ ላይ የማህበራዊ ሚዲያ አብዶችን የፈጠር ናቸው እኛ ነን የምናበረታታቸው ምኝ አለ ትልቅ ሴትዮ ናቸው እትዬ የሚባሉ ሰፈር ሰው ሲታረቅ እንትን የሚሉ እንዳው የሆነ ነገር በቃ እጃ የሴት ድር ሰብሳቢ በቃ እትዬ በቃ ማዘርፊ ገር አያት ናቸው 12 የልጅ ልጅ ያዩ ቲክቶክ ላይ ከፍተው ዘፈን እንደነሽ ግቢ ታብታበይ ምናም ሲሉ ማዘር ይመጅ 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 ማዘር ይመጅ ይመጅ ስቲ ወደኋላ ዙሪ ወደፊት አታብሩም ግን እሳቸው ሲሳቱ ይባል ሶ ሺህ ሰው እንት ይገባል ሉላ ኮሚተ ሶ 00ህ ሰው ገብቶ ማዘር የመች ዞር ዞር አይባልም እርሶ ይሰብሰቡ እንጂ ይቀመጡ ሲባል እንደዛ ምስል ደግሞ ያኩርፎ አሉ የትኛው እንደሚሻላልኩ ግራገባኝኩ የፈለገ ይምጣ ሰው ያኩርፍ ህዝብ ያልቅ እስከፈለገ እንጂ አሁን ትክክለኛው ገር እርሶ ተሰብስበው ይቀመጡ ቤቶት በ እንደ ትልቅ ሰው የሆኑ በቃ ሜኒኪር ፔዲኪር ተሰርተው እንደዚህ አርገው ምናምን እያደረጉ ጥፍራቸውን ካስ ውስጥ ነው እናልሻለ ማንጓይሉት አቮካዶ አይናቸው ያለ ጥ ቲማቲም እንደዚህ አርገው እንሻለ ኢንተርቪው ሲሰጥ ስማቸው ጄሪ ሱሱ ምናምን ዘጠናምት አንድ አይነት ሆንን መሳትን የምንደግፍ ሰዎች ወጣን በቃ ይሄ አካሄዳችን ትክክል አለ ኢትዮጵያያን ባህል ይጠበቃል ህንድን እዩ ቻይናን እዩ ጃፓን አለም ላይ የሰለጠነ ሀገር በሙሉ እኛ እንደ ህዝብም እንደ አስተዳደርም እንደ መንግስትም ምን ነው ልምድ መቅሰም አላምርብናል እንደዚህ ልምድ አቀሳሰም እንደዚህ ሀገር እየሚያሳዝነ ልምድ አቀሳሰም የለም መንግስትም ያለ ኩያው ቀስም አልሄዱ የኢትዮጵያ መንግስት ከጃፓን የቴክኖሎጂ አቻዎቻቸው ልምድ ቀሰሙ ምን ከዛ ቀስመው ምን ንብ እውቀት ብቀስም ይሻላል እንደዚህ አይነት አበባ መቅሰም አንድታ ከጃፓን ምንድ ልምድ የሚቀስሙት ድርሻ እኳ አለ የሰፈር ባለ ኮንክ መርካቶ ካለ ባለመከፋፊያ ነው ልምድ የምቀስመው እንዴ ከፔትራም ትቀስማለን የገና ሰፈር ውስጥ ስድስት ይዘ እኩያን ንትን እንጂ አሁን ሰውም እንደ ግለሰብ ልምድ የምቀስመው ከማን ነውኛ ህንዶች በዛ ሁሉ ስንጣኔ በዛ ሁሉ ጃፓኖች አለምን በቴክኖሎጂ እንደዚህ እያንቀሳቀሱ አሁንም ቢሆን ሰጥ ብለው አጎንብሰው አለባበሳቸው ጫማቸውን አልቆ ቤታቸው የሚገቡት የጃፓን ትራዲሽን እንደዚህ አልተነካም የት ደረሱ የት ነው የተሰማይ አንድ ዶክተር ላራ ሰው ላምስ ሰው አንድ ኮምፒውተር ላፕቶፕ በየነፍሱ ከፍ መጠቀም ለሚችል ሰው ቴክኖሎጂው የሞባይል ኔትወርኩ 5 ምናምን 5 ጀምረናል ይጃባይ እና

ስድስት ሎቲ እዚህ ጋር እንጠለጠሉ ሱራቸውን አውልቆ ማንንም እንዳሰማ ምናምን ይሉ ወንድ ልጅ ሆኖ ሱሪያቸው በአትሌታቸው መሬት ሊልስ የደረሰ መቀመጫቸው አካፋይ እየታየ መንገድ ላይ የሚሄዱ ዘልዛሎች በጣም ታይት ጫማቸውን እንደዚህ አሳጠረው እግራቸው ባዶ እግራቸው እየታየ ታይት ሱሪ አድርገው ምን አርጉ የምትሉት እናንተ ወንዶች ምንድነን እያላችሁ ነው እንደዛ አይነቶቹን በሙሉ ኢሚቴት ታደርጋላችሁ ምንድን ነው ያገር እንዴ የፌለር የውድቀት ኢሚቴሽን መከማቻ ነው እንዴ ስለዚህ ይሄንን ነገር መቀየር መረባረብ አለብን አዲስ አመት ምንድን ነው እኔ እንግዲህ ቅዴ እንደዚህ እንደዚህ ጳጉሚ አምስት ኢንተርቪው ተደርገ ለመስከረም አንድ እንዲ ቀድመን ማሰብ አለብን እቅድ ከተባለ ይሄን ሁላችንም ማቀድ አለብን እቅዱ ፕሮጀክት ኢምፕሊመንት ምናደርገው ሰሆን ከራሳችን ህይወት ምን ጀምሮ ነው ተስተካክል ልበስ ይህን እጥርጥር ልብስ እጥርጥር ሱሪን አስተካክል ይህን ቀበቶ የሌለው ሱሪ የምታደርገ ነው ያለ ካልሲ የምታደርገውን ጫ ማስተካከል አበሻ ምሰል ሁሉም ሰው ራሱ ዲፋይን የሚደረግበት አገላልጻል ቅድም ያልኳቸው ቻይናውያንና ጃፓናን ነው እስኪኒ ሱሪ የለበሰ ቻይና ውስጥ እያሳየኝ ሰው የተቀዳደደ ሱሪ የለበሰ ጃፓናን ያሳዩኝ ውስጥ ጉግል ላይ ፈልጋቸው አሳዩኝ በእናታችሁ አሜሪካ ሀገር የሚኖሩ እነዛ ባለ ባለሱረቶች አለ ጃፓናውያን ቶኪዮ ጃፓን ሀገራቸው የሚኖሩ ሰዎች አቨሬጅ የቶኪዮ ዝም ብላችሁ ቶኪዮ ስትሪት ቪው በሉ ና ላይ ግቡና ቶኪዮ ስትሪት ቪው ሰዎች ሲያልፉ ሲያገድሙ ምና ያለውን እዩት ኖርማል ቶኪዮ የሆነ ቀር ተቀረጸ እንደኛ አገር አይነት እንደ ቦሌ መንገድ አይነት የሰት አለባበስ ካያችሁ እዛ መንገድ ላይ እኔ በጣም ዲሰንት እራሳቸው ይመስል አለባበስ ሚብሱኢትዮጵን 11 ወ የሰት አሳሳት የሚታየው ቦሌ መንገድ ላይ ስጥቆም ነው ሱሪው አልቂጡ ግማሹ ድረስ መቀመጫ ወልቆ መጣች የለበሰችው ቀለሙ አይታው ቅዱስ እዚህ ድረስ ለምን አታወልቂው ማን ፍቱ ዚ ድረስ መጣች አለፈች ያበሻ ቀሚስ በላይ ለበሰችው ነው በጥለት ይውስጥ ስሩ ሊታይ ደረሰ ጥለት እዚህ ድረስ ሚኒ ችግራችን ከጨርቁ ጋር አይደለም አያበሻ በይ ሸፈን በይ ኢትዮጵያ እንደዛ አይደለም ስብ ነው ችግራችን እንጂ ጨርቁ ሸማማ የተማገር ሸማ ሊሰራ ይችላል ይሄ ሸማ ችግር አለ ያለብኝ አለባበስ ስታይልሽ ሸማ ለባሽው ኢትዮጵያ በየራሱ እንደዛ አይነት ሸማ ለባበስ ልብሶ አያቀም ይመጣል ቀጥሎ ጸጉሩን ታይዋለ ይመጣ ይጥቀጥሉ እንደዚህ ያርጉ ጠቅልሉ እንደዚህ ያርጉ አካሄዱ የተዛባ ልታወራው ስትሞክር እና ምን እሺ እንደዚህ ወኝ ይምና የተጥመለመለ በቃ ምን እንደሆነ የማይታወቅ ይሄ ነው የኛ ልምድ መቅሰብ ስለዚህ ይሄ ነገር ካልተስተካከለ በስተቀር የተሻለ ቀን እዚህ ሀገር ውስጥ ማምጣት በጣም ከባድ ስለሆነ ሁላችንም እናስብበት እንደ ቁም ነገር ነው ስራው ከየ ራሳችን ይጀመራል እራሳችንን እንቀይር ወጣቶች ራሳቸውን ቀይሩ በተለይ ወጣቶች ስሙኝ ሁሌ ወጣቶች ስሙኝ የሚልበት ምክንያት እችን ሀገር

እዛ አይነት ሌቪል ጋር ስለሌለበት ዛሬ መቀየር አለበት ወጣቶች ይሄን ነገር ቀይሩ ትልቆቹ ሰዎች አውቃችሁ ነው የምታጠፉት ይሄ በስልሳና 60 ና እንዳልኩት ቫለንታይን ኦ ዋው ምን የሚሉት ሰውዬ እርሱ አውቀው ነው ወይ ወደ መጡበት ይመለሳሉ ወይ አንድ ፊት ኤግዚር መንገድ ይዙልናል እንጂ ይሄ መስተካከል ስላለበት ሁላችንም ከራሳችን እናስብ ለማለት ነው እንደው ያልተነሱ ነገሮች ብዙ ነገሮች ምን ሆናሉ ሐሳብ ውስጥ አንድም ቀን እንደግሞ እንችላለን ልናነሳው እንችላለን ከወዲሁ አዲስ ዓመታችንን በእንደዚህ አይነት መንፈስ እስቲ ጥሩ ጥሩ ነገሮችን አስበን ብንጀምረው ጥሩ ነው የሚል ሐሳብ ስራ ላይ